يعني كرامي برنامج تكاثاتي وتشاتين زاري عند ليت على بوتانو جاتشي متاوت بنا جراتشي لاي بزو تشاتين انجدي يرفت جزياتشن يت الناس هالف بلانس الناس ازيو كتما وسط رقمو اندازي ايم راتشن يمياس هالرفو ريفريش هاد رقندمو وده سنيو وده سراس انجابا رقمو اندو زنا ميادا رقبو تاو تشالونا زاري مكانيو كار راكا وابينو سالايش ايدان جنت من نافش هاي بالا وسط لاي رقمو ليت ميادا رقونا غار يتلايو ባህላዊ መዳኒቶች አሉ እንዲሁም ደግሞ በባህላዊ መንገድ የተዘጋጀም ቡናም አቀራረቡም ያለው ድባብም ደግሞ ለየት ያለ እንደሆነ ሰምቻለሁ። ሕዋን ጳውሎስ ነኝ ውስጥ ልግባና ያለውን ሁኔታ ደግሞ ላስቃኛችሁ። ግቢው በጣም ነው የሚያምረው ቀደም ሲልም እንዳልነው ደግሞ አረንጓዴ ነገሮች የበዙበት ነውና አረንጓዴ ነገሮች ደግሞ ለመብቀል እንክብካቤ ይፈልጋሉ ረጅም ጊዜ የሚፈልጋሉና ምን ያህል ጊዜ ይሆነው ይሄን እንግዲህ ቦታውን ከወሰድን 28 አመታችን ነው ረጅም ነገር ግን እስካሁን ድረስ በተለያየ ምክንያት እንደዚህ ለማልማት እድል አላገኘንም ነበር ለውጡ ከመጣ በኋላ አሁን በአምስት አመት ጊዜ ውስጥ ነው ይሄን እንደዚህ ወባርገን እዚህ ደረጃ እናደርሰው ምንችለው ቀደም እንዳልሽው እንደነው ብዙ ሜዲሲናል ፕላንቶች አሉ ያው ብዙም ኤክስፐርት ባልሆንም ደሞ ስለነሱ ብዙም ጥናት ባላደርግም ነገር ግን ለምሳሌ አሁን ይሄ እሺ እዚህ ላይ ያለው ዳማ ከሴ ይባላል ዳማ ከሴ ባጋጣሚ ነው ደሞ ጉንፋን ይዞኛል እንግዲህ በሻይ በቡና ተጠቅባለሁ ለጉንፋንም ለምች መዳኒትም ነው ይባላል ዳማ ከሴና አዎ ከነስያሚው ያው ጉንፋን ይዞኛል ብያችኋለሁ የተለያዩ ባህላዊ መዳኒቶች እንዳሉ ሰምቻለሁ እኔም ደግሞ የምች ቅጠሉን እየተጠቀምኩ ነው ገና ካሁኑ ለጉንፋን ጥሩ ስለሆነ ሌሎችስ ምን ምን አሉ እዚህ ጋር አሁን እንግዲህ ሮዝሜሪ የሚባለው ነው ሮዝሜሪ ጥብስ ያስጋል ቅጠል ነው እቺ ምታያት እንግዲህ የኢትዮጵያ ካርታ ናት አሃ ቅርጿ ሁለት ነው ኢትዮጵያ ካርታን በዚህ በሮዝሜሪው ከበናታል እዛ ላይ ዝግባዎች አሉን እሺ ወይራዎች አሉን ይሄ ደግሞ ምታየው ዛፍ ጽድ ነው ምናልባት ከመቶ አመት የበለጠ ሊሆን ይችላል ትልቁ ነገር ይሄንን ቦታ አይናችንን አይኔን የሳበው ይሄ ዛፍ ነው ለዚህ ዛፍ ቀድሞ የነበረ ለዚህ ዛፍ ነው ብለን እንትን ያለው እንደ ከተማ ግብርና አድርገን ለመስራት ነበር እንትን ያለው አልሆነም እስካሁን ድረስ ዘግይተናል ይሄ ደግሞ ክትክታ ነው እሺ ይሄኛው መታየው እዚህ ላይ ክትክታ ስለምንድን ነው የሚያገለግለው ክትክታ እንግዲህ ባለፈው ኮቪድ የመጣ ሰዓት ላይ ጥሩ ነው እየተባለ ጥሩ ገበያ ነበር እየተቆራረጠ ይጨስ ነበር በየመንገዱ ላይ አሃ ለጭስ ያገለግላል ለጭስ ያገለግላል አዎ ስለዚህ ዛሬ እንግዲህ ቡናችንን ስናፈላ በክትክታ ያጫጫስን ክትክታ ማጨስ እንችላለን በጣም ደስ ይላል እስካልተወገደ ድረስ አዎ እሱ ከግቢያችን አይጠፋ እውነት ነው አበቦችም አሉ ግን በተለይ ደግሞ ለየት ያለው ነገር እንደዚህ ባህላዊ መዳኒቶችን መትከላችሁ ነውና እነሱ ላይ ትኩረት አድርገናል የተለያየ አበቦች ግን አሉ ለምናልባት ለመዋቢያነት ተጠቀማቸው ይሆናል እንጂ እነዚህ አበቦች አሉ እሺ ውበት ነው አበባ በተለይ ሴቶች እንግዲህ አበባ ጋላቸው ለስጦታም እኮ በብዛት ወረኝት በጣም ከባድ ነው አዎ ይሄኛው ደግሞ ጤና አዳም የሚባለው ነው እሺ ይሄ ደግሞ ጠጅ ሳር የሚባለው ነው እዚ ሳር ጠጅ ሳር የሚባሉት ናቸው ይሄ ደግሞ ለሱፕ የሚያገለግል ቅጠል ነው ይሄ መድኃኒትነት አለ እንዳሁላ ነው እንዳሁላ የሚባል ነገር ነው መድኃኒትነት አለ ይባላል ይሄኛው እሺ እንግዲህ አርቲ አርቲ ማለት ይሄ ነው ወሎ እንግዲህ አርቲ ዘፈን ሁሉ ተዘፍናል እንዴ አዳስና አርቲ ላይ ታዲያ አርቲማ በጣም ጆሮቾ ላይ እንደዚህ አርጋ አዎ ዛሬ እንግዲህ የውበት ምልክት እሱ ዛሬ ባርቲም ባበባም ተውቤ ነው ወደ ስቱዲዮ የሚሄደውና በጣም ደስ የሚል ድባብ አለው ሸጣው በተለይ ሸጣለ መጀመሪያ ስጋባ ወደዚህ ግቢ ማረከኝ ማዓዛው ነው የተለያዩ እንደዚህ እንዳርቲ አይነት ዳማከሴ የተለያዩ ማዓዛቸውም የታወቀ ኢትዮጵያዊነትን የሚገልጹ ተክሎች ናቸውና ደስ ይላል በጣም ተመልካቾቻችን ይሄ ደግሞ ክትክታ እሺ የሐረር መፋቂያ የሚባለው ይሄ ነው የሐረር መፋቂያ አዎ ክትክታ የሚባለው ክትክታ ነው ክትክታ ሳይሆን የሐረር መፋቂያ ነው የሚባለው አዎ ጥርስ ለማስዋብ ነው ቀጥ ያለ ነው እንትኑ ራሱ አንጓዎቹ ሲታዩ ቀጥ ያሉ ናቸው ቀጥ ያለ ነው አዎ እንግዲህ እስከዚህ ድረስ ያለውን አይተናል አሁን ደግሞ ወደ ሚቀጥለው እንሄዳለን እሺ
زور زور رجال إنه يتلاعب يتكلم زين إنجليزي هون صار نو هذا رجنا يوده في تو بلاناتين فاونتين زين صار لنا فاونتين زين صار لنا كذي هي متهاو كجربا وكل تلك بحالا يا دارش سرتن كافيتيريا نا لايبراري نارجالة أتاو لا لايبراري متشنو كافي تو كفت نارجونا فاونتين نيايش أدارش اسم بتجولا شاية تاش عندند workshop macam tu lama zgajet paling banyak. Maknanya tu mungkin park keseran. Berat sahun bermandi nolun tak kau yang miciloun, yang miloun negar nasib batal. Aku lama sahle andan event tu macam zgajet miciloun. Ya. Itulah yuk flagre mimatu bahalai cawat ojcin, buzuwaz ojcin, albasat ojcin, yamukbayan ojcin. Buat aku tu nishit abbanal ni safa adergan. بایی سامن تو لمسال هاموس آرب کدامی هود لارات کن یا اند کبابی بحالن سیت هاب سرتن ماستاک انشلاله کنال واساتشو کنوزو وازیاتشو خود نگر کذا انگری یا وی تو پیاده کردیش بدام بزو بزی و بحال نگر بدام یه فادر نسلونه النزان بحالو چوره زیامتان صفحه آل بوده بیگین نانتن بیل ماسایت انشلاله اون اتنا و زیگاره گو لامه گفتم نت کممنم میگیونه بر کممنم انگری تکلره لراس اچنیم دو لگه کارفم لگه باه باه کارفم او فوچ ناتشو ابزار یه هون متایه سوبل تو سایون او فوچو یه بالوتا زافوچ به بذات سلالو او فوچ حالو او فوچ ماتالو کندامو این نسودم آشتورامو لیلا و بس فدرال لیلا راس و بس فدرال آمدن دنم نارگو لو فوچم یه ممکنه بیابوتا نزدیک جلال چواله باز متات ابیا این میون نگر نظر اجلا چون یه 100% ارگت اینجا دوونو سیموالا تفترن ما اکل یاد رگند مونو متن آفوچین ماتراکتی ما رگن مکرالن کزیا کبابی دوروچون دنورن فلگالن لیروچون نگر کزیگالیه دو میچلون نگروچن ل ل ل ل مامتات نمکرالن ما رگن سلزی اونو تنیا پارک نه اونا تنیا ای تو پیک گذشتن لبرت سبو لمساوک مکرالن توریست هچون دمو یه متو ادی سه با یه انساچ آکا بچه ساتون یه آرنگواری لماتم من دال لب بات لمسایی تنگری مکرالن مال اونا تنو اونا تنو اینی گناست که وان دوم ات تاون سملاکت عادت زیالی نگر سوش مت تبیانه بوبت یه میلونه برنا من البته من نترمو لایبراری ستازه گلچو مزهافونو مزیه مارگت دلی نورال نه سعوش لمزنا نثمت تو آم به بام درگمو وقت شم تو مهیدش لالو بلی لامنگت لکنه من دنناو نگاروش آن یه توقعات تو بیان دار نگاروش الفت سمالو اینجی کامیر که جاچه متاوت بزوم مزهافاله با کنتینر جی متاوت ریت هستن اتوم لابرهوت ستشالوی النزام مزهافو چه امت تنزی تماروچون کن های سکولی آلو تماروچن، بیاورو یه متو، سپانسری یارگن، سل تفتر و نه تکنولوژی آلات چون کورینیت، بتملکته، میجوش که با من نگاگر، ورکشوپی یازدگاجن، تفتر و مگوراتن دلیل لبات، لوت آتوش ماست تمار مشارل لبات. اون اسلو اسکیال تملکت ناتچو، حالا یه ناتچو تاکلوش کالو دمو، نسوز دارمو تکرات نر. ایت دوم، باتام کنجوشی تلو. لامو کرد میاساسن. لا يتعلنا لا يتعلنا سيطايرمو بامي قطلو قزير قطن يامون اللي شنازيهم بامو لزو استيالوتن مراينة النتيال لاتشون سواتوش آكي وشن عمتشي برم بادرغن عطا قواتشو لستارغن لمن مراينة النتيال مياقل قلو كان نسماتشو چمر عزقائيشي تبقشالو مندي اي كارب ما ملکام نوبت هلی درگم او اندزی یا لوئزواتوچ لام دانیت نه میاگل گلو هاگرایش لایه تاوقو یا گون فانم سیون میشم سیون دمو به باحال این منگری متاکم هنی ثال نه به هلی درگم او لیلا طول دمن داوقو کمر رگانزار سماچو تک ماچو بینور یه تلال فیکت دل. آیا از آناتوچ با هنوز ساعت لاست در رگاچنن تنش مکایر ماسکا کلیم نور بني مسلينيا. اهلو جو چاچين گنا کولو تامت کندامت کل جمران. ایفون یه ساتن که تکنولوژی گرنه. اتاش مینتا چون یاد آنکارو یه دوت. یا نیت ساسات منگری مسلينيا. وده تفطر و مملس مچاران لباس. نیچر فرستی میلو. کرمی علی تفطر و یه میلو نگر. گنزابی اندیوراچو مادرگ مینور بني مسلينيا. که تفطر و گالاچو کنیشن. بات آمتن کار راکونه. تکنولوژی نیاز به هدوم تفاوتی هنر نگر تکنولوژی انتلاعی تفطر ولای تا
ጥፋት የሆነ ነገርን ይከላከሉልናል። ይሄን እስካላረግን ድረስ ከጤናቸውም አንጻር ራሳቸውም ማንነታቸውንም ከማወቅ አንጻር ትክክል። ምክንያቱም ሰውም እኮ የተፈጠረ አካል ነው። ኔቸር ፈርስት እንል ሰውንም ቅድሚያ አንስተው ነው። ቴክኖሎጂን ፈርስት ይያል ነው ይሄን ያለ። በተለይ ባሁን ሰዓት ላይ ማኒ ፈርስት ነው፣ ገንዘብ ፈርስት ነው እንጂ ሂማኒቲ ተፈጠረ ማዕድን ውሃ አየር አፈር ለገንዘብ ሲባል ትልቅ ችግር ውስጥ እየገባ ነው። ትልቅ ዳሜጅ እያደረግ ነው ያለ። ስለዚህ ቀስ ብለን ወጣቶቹን እያስተማር አሁን ያደረሹ ቢፈቀድልን እንዲህ አይነት ነገሮችን ከኔ ተሻለ ደግሞ ስለተፈጠሩ ሊያስረዳ የሚችል ኤክስፐርቶችን ያመጣን እነሱን ያሳሰብለውት ግንዛቤ እንዲያገኙ ማረግ መቻል አለበት። አሁን እንደምታይ እንግዲህ 11ኛው ሰዓት ላይ ነው ያለው። ነገር ግን በተሻለ መጠን ከተፈጠሩ ጋር ያላችሁን ኮኔክሽን ለማስረዳት ሞክራለሁ እስከምችለው ድረስ። ተመልካቾቻችን ሳላይሽ ኤደን ገነት መናፈሻ ውስጥ ነው ቆይታ ያደረግን የምንገኘው። ማዓዛው ለየት ያለ ነው። እንግዲህ በሀገራዊ ተክሎች የተሞላ ስፍራ ነው። ከዛም ባለፈ ደግሞ ለአይን መስህብ ያላቸውም የተለያዩ አበቦችም አሉ። ሌላም ነገር አለ መጨረሻ ላይ ግን የምናገኘው ምናልባት ስናርፍ ይሆን? አዎ አረፍ ስንል ከድካማችን ይሄ የምታየው እዚህ ላይ ከዚህን ጀምርና እሺ ይሄ ቀጋ ቀጋ እሺ ይሄ በጣም ሾኩ ኃይለኛ ነው። ልስንም ሆነ ሰውነት ካገኘ ይሄ ትንሽ ናቸው ግን ሾኩ ትንሽ ናቸው በጣም ግን ኃይለኛ ናቸው በጣም ኃይለኛ ናቸው። ይሄ ደግሞ አጋም ነው። እሺ አጋምም ሾክ አለው? አዎ ሾክ አለው ነው አታየም? ሾክ አለው ይሄ አጋም ነው። የሀገራችን ተክሎች ናቸው እነዚህ። በተለይ በቆላማ አካባቢ የምናገኛቸው ተክሎች ናቸው። ፍሬ ይላቸውም ግን ያፈራሉ የከረከም ስለሆነ እንጂ ያፈራል። ፍሬ አለ ፍሬ አለው። አዎ ሾክ አለው እንዳልኩሽ። አይ ያስፈራል ሾኩ። ደስ ይላል ግን በጣም ቅርጻቸው እንደዚህ ለማምጣት እኮ ብዙ ጊዜ መስተካከል አለባቸው። መስተካከል አለባቸው። ዝም ብለን ብንለቀውም ይሄዳል ያፈራ ይችላል። ነገር ግን ብዙ ቦታ ስለሚወስድብን እየከረከምን እዚህ ደረጃ ደርሰናል። አዲስ አበባችን አይሻል? እውነት ነው። መሃል ላይ ፍክት ብላለች። በቀስ ወይ እሺ። አሁን ደግሞ አበባዎችና ለሻይ ቅጠል የምንጠቀምባቸውን ተክሎች እናያለን። መልካም። አሁን እንግዲህ ይሄ ደግሞ እነዚህ እንደምታየው በጣም የፈካ አበባ ነው። እዚህ ያለው ጊዜውን ጠብቆ ነው የሚፈካው። አንድ ነገር ደግሞ እኔ ኦብዘርቭ ያደረኩት የተገነዘብኩት ነገር ውሃ ካገኘ አበባ ሁሉ ጊዜ አመቱን ሙሉ እንደፈካ የሚቆያል። አሁን ይሄ ለተወሰነ ጊዜ ነው። ውሃ ከሰጠ ነው ግን አመቱን ሙሉ እንደዚህ ሆኖ ሊቀጥል ይችላል። ይሄ ቅድም ያየነው አሪቲ ነው። አሪቲ አሪቲ ነው። አሪቲ የተዘፈነለት እሺ። እንግዲህ አሪቲም ብቻ ዋናው ነገርኛ አሁን እዚህ ውስጥ ያሉትን ቅጠላቅጠሎች መራይትነት ያላቸውን መጠናቸውንም ባናውቅ ሻይ ያፈላን ጠጣቸዋለን። እንግዶችን የሚፈልጉ ከሆነ የዚህ ሻይ አሁን ከአቮካዶ ከማንጎ ቅጠል ከአቮካዶ ቅጠል ከብርቱካን ቅጠል ከግሽጣ ቅጠል ሻይ ጠጣለን። እሺ ሻይ አሁን እጥቻላቅ ከቅጠላቅጠል ነው እንትን የሚገርም ነው። እኔ ግን አሁን እነዚህን በጣም በርካታ ስያሜ ያላቸው የባህል መድኃኒት የሚሆኑ ተክሎችን ሳይ የአካባቢው ሰው ወይም ደግሞ እዚህ አካባቢ እንዳለ የሚያውቅ ሰው መጥቶ አይጠይቅም? ለሆነ መድኃኒት ፈልጌ ነው እንቀጣል ይላልና በጣም ይመጣሉ። እንሰጣለን፣ በነፃ ደግሞ እንሰጣለን። እሱ ነው ደስ የሚለው ብዬ ነው። ተቆርጦ እንዳያልቅብን ነው እንጂ በነፃ እንሰጣለን። አሁን የሮዝሜሪ የፈለገ ሰው መጥቶ ለጥብስ ነው በተለይ መድኃኒቱ። የጥብሱስ ወጣ ተብሎ የሚገዛል፣ ግን መድኃኒት የሆኑ ተክሎች ግን የትም ቦታ እናገኛቸውን በቀላሉ። ቀፎ እዛ ላይ አለ ንቦች በአጋጣሚ ሆነው አንቺ እንግዲህ ሙያ ያለሽ ትመስያለሽ። የብረምጣዱን ያው አሁን ተዘጋጀውኩ። አይ ቆንጆ ነው። እዚህ ላይ መክተፊያ እናዘጋጃለን። እሺ ያው አዲስ ስለሆነ ነው አሁን ይሄን እንትን ያለው ግሪል ማረጊያም እዚህ ላይ አለን። የብረምጣድ ጥብስ እዚህ ላይ ብረምጣዱ ይግልና ፍየሏ እንዳለ ትጠበሳለች። ይሄኛው ደግሞ ከታች ያለው በስቲም የምናበስልበት ነው። ፍየሏ እንዳለ ውስጥ እናንጠለጥላትና ሙቀት ከነቅርሷ በስሎ በሀገራችን ምንድነው በከል በአፋር አካባቢ በከሎች እንደዛ አይነት ነገር በስቲም የምናዘጋጅበት ቦታ ነው። ይሄን ይመስላል እንግዲህ እንግዶቻችን ወደፊት ብረምጣድ ጥብሱ
فيل سجا وينم دمو بق سجا يتتبسا متاتشو نتقادسو اوناتنا انا هي لفيل تبس ناغلا قلبوتانو اه انغدي تبسون ازغايتن نبره اسي انت غزي يلني مشكلالو سلاش اي ثينك كمواغا تغناني مسل ምክንያት ፈጥረሽ ለመሸሽ ነው ለማምለጥ እየሞከርኩ ነው ያው እዚህ ጋር ፍየል ጥብስ ጣብሽ ለተመልካቾች እስካደርስ ረጅም ሰዓት ነውና እንግዲህ ወይ ካልሆነ ለዛሬ ምህረት ይደረግልኝ በጥብሱ ወኩል ምህረት ብናረግልሽም ቡናው መቼም እንደማያግትሽ ተስፋ አለ ቡናው ማለ አዎ ጭሶ አለ ቡናውን አጭሰሽ ቆልተሽ ጭሱን አጫጭሰሽ ምን ይመስለ ቡና እንደምታጠጭን ተስፋ አደርጋለሁ በቡና እንኳን አልታማ አዎ በጣም ቆንጆ ነው ايه بوتا ميامي فتنال مسلك بنا قلال اي ثينك كمال كوغر من عيط مهون عالبت بطعم ندار ربشن صدقكي كالارو راسو ميامي تأيكال አንድ አይነት ካለር ሲሆን ወደ ቡኒ የወሰደው ካለር ሲሆና ጥሩ ይባላል እንግዲህ እኔ ቡና ቀማሽ አይደለሁም ስለዚህ የወሎ ቡና ሲሉኝ ነበር የወሎ ቡና እንዴት ነው ብዙ እንትን አለ ማረም እና እንደ ጣይም ሲሆን ይወጣል አወቃቀጡ ላይ ሁሉ የተለያየ ነው ለየት ያለ ነው ለየት ያለ እና በጣም እንትናል ስለዚህ ዛሬ የወሎ ቡና ፊት አብያለሁ በቃ ትመረቃለሽ ትመረቃለሁ ወሎ መጀን አሜን አሜን ያልታሰበ ሲሳይ ይስጥ አሜን አሜን አገራችንና ማን ያርግልን አሜን ደስ ይላል ቡናችን በዚህ መልኩ ተቆልቷል ካለሩም አሪፍ ነው እንደምታዩት ፈተና ማለት ነው ፈተናውን አልፍ ያለሁኝ የመቁላቱን ጣሙ ነው ጾም ቡና ከተባለ ቆንጆ ነው ከትክታውንም ወይራውንም ያጫጫስኩ ነው በቃ ቆንጆ ነው ጉንፋንሽ አሁን እየለቀቀ ነው ለይለቅሻለሁ እነተም መዳኒት ነው ቡና በባህሪው ከአንድ እስከ 3 ነው የሚጠጣ ከነስያሜው የሚታወቃ ምን ምን ይሁን እናስታውስ እንግዲህ ፈተና የመጀመሪያ አቦል ሁለተኛው ምንድነው ቶና እንዴ እኔ ነኝ እንዴ የምመለሳ ሶስተኛ በረካ በረካ ቶና አቦል ቶና በረካ አቦል ቶና በረካ በጣም ቆንጆ ነው በጣም ካለሩ ራሱ ይገርም ነው በጣም ቆንጆ ሆና ተሳክቶልኛል ተመልካቾቻችን እዚህ ቦታ መጣችሁ እናንተም በቡናም በተለያዩ ስራዎችም ራሳችሁን ብትፈትሹ መልካም ነው እኔ ተሳክቶልኛል ለዛሬ በጣም ቆንጆ ነው እሺ ዘበር ስለ ተባረክ ተባረክ ብሩኩኝ ማመረቅ ቀላል አይደለም ቡና ደግሞ ለወሬም ይመቻል ሰዎች እንግዲህ ለጨዋታም ለወሬም ቡና እየጠጣን ይባባላሉ ልክ ነው ልክ ጎረቤትም ተጠራርቶ ቡና ይጠጣልና አዎ ቡና ላይ ወሬ ጥሩ ነው ጥሩ የቡና ወሬ በጣም ቆንጆ ነው እውነት ነው ይሄ ቦታ እንግዲህ በዚህ መልኩ በጣም በጣም ቆንጆ በጣም ደስ ይላል አሁን ነው መመረቅ ያለብኝ አዎ ተባረክ ብለናል እንግዲህ በጣም የሚጣፍጥ ቡና ነው ካለሩ ማሪፍ ነው ሳፈላም የነበረው ደግሞ በባህላዊ መንገድ ነው ስትመለከቱት እንደነበረው እኔ በጣም ወድጃለሁ ቦታው እናንተም ወደዚህ ጎራ በትሉ ይሄን የመሰለ አድባብ እዚህ ቦታ ላይ ታገኛላችሁ መቼም እንደዚህ አይነት ቦታዎች ሲሰሩ ቀላል አይደለም ቀደም ሲልም እንዳነሳ ነው ረጅም ጊዜያትንም ይፈልጋልና ደበዚህ ስራ ላይ የተሳተፉ መመስገን ያለባቸው ሰዎች ካሉ በተያ አትክልቱን ተንከባክቦ እስካሁንም ድረስ የተከባከበ ያለው አቶ ደግና መስካና ይቸራዋል እና ባለቤቴንም ልጆቼንም ከጎኔ ቆመው ላበረታቱኝ አሁን ደግሞ ከተወሰነ ጊዜ ወዲህ በተለይ ወረዳ 13 መስተዳደር ላደረገልኝ ድጋፍ በጣም እጅግ ምስጋና አቀርባለሁ
يمتوت هلافي وچون سياوت بتام دسولا چوال انگلی کزیه بلتا تورو نگر دموساری چه نسون تدستاو لکتا ماچنم لکتا ماچنم لورد اچنم برکی یه وانا بغل یتایازه پارک لمارک ترالو مکرالو اسحاق کالم دو مامن بتالو آمینیم سلا سلا گبابت دستی میل هنیتا افترالو یه گم تالو تمام کارچو چاچن بازاری و یه اینی کدامی پروگرام چاچن انگری هنیم به مسئله سفرانو ابرو کویت هست نداری نبرو بون نه اینم یه تا آنو تو روگیزیم سه سال لف نبرنا اتچ کار دگر نامسک کنالن زیبو تاله انگری یه اینی مسئله تو باب سلف تاب بتام مسک کنالن مبیتی آن متش یه اینی بتوان به مایتش نام لحظه به ماستاکش اتچ کارگی آماسک کنیشالن آبول بلندی مجبور می‌رهاون بود ناشن یه دتانو تو نان نبرکای کتلا لندن تن ود استیو شنیا توالو که زابه فیتگر بول لو واحد مرکات علی تبیالو نه تمرکین لعه آبول جواب که جواب اگزابری بارکش آمین فتاره کانچ گایون آمین یه هر شب بطلو یه تکان نهیوتی نوریش آمین یا سب شولی ساکالش آمین گناریج نشن نبزود درجات درشالش آمین اگزابر وین فتاری فکارو هنو رقمو فرلاکش بات مت منی و تلاعی درسش. آمین. اگر آشنی سلامی ارگن. آمین. فکر بیزه. آمین. متاسف بیزه. آمین. لیجوچ آشن با سلام و تو با سلام یک بو. آمین. اگر آشنی سلامی ادرگو. آمین. نه انگری شماغلی دم و میکبر بتهاگری خون. آمین. لیجوچ آشن اون دم و شماغلی مرکانی دیکبرو یادرگاچو. آمین. نه اگر آشنی مسلامی ادرگلن. آمین. اگزایبریستش. آمین. بعد آمده لک مرکات نام گری و دستیو تامل سندگمو اتلاعیو یه نگرامی پروگرامو چکترالو. یه آمپولو سابرش چکوی تادرگینا بر. مرکام کنیم.